ማንነቴን አልሰማም ነው እህተን ምስማት ዳቦ ቢነፋፋ ከመገመጥ አይልፍም አረ ጅልስና ምን ሆነ ነው አንተ አትነግረኝም በጊዜ ሳይሰማም ቀልደኛ ነው እናቴ ላቁላ ነው ይሄን በድስት ይሄ ነው አረ በያ ማንጂ አቶሊ ሳምሻስ ወይ ብራራ ታሽኝ ወይ እሱ ነው አንተ ሰፈር ጠፍቶ ነው አይደል? እሱ ነው የመታት ሰፈር ጠፍቶ ነው አይደል? እኔ አልጠፋኝም እሱ ነው የመታት እኮ እህቷን ሳምከት ሚዶር ይሰማናልና የእሱ ትራት እንዴ? በደንብ አልሰማትም በደንብ አልሰማትም አውራኝ እኮ በደንብ አልሰማትም ነበር አባቴ ሰፈር ስምህን እያጠፋ ምን እያ ሰው መስሎሃል? አባቴ ነው አባ እሱ ነው የመከረኝ እንደዚህ በል እያለ እሱ ነው ይኸው እዛ ጋር የሚገራሩን ቸከሽ ይታያቸዋል የሚገርም ጌም ነው። አቡ ሰምጥሎ ያገኘ ሂዶ ስልክ ተቀብሎ ይመጣል። አረ እኔ ገዴን አውቀዋለሁ አባቴ። ሁለታችሁ እንደዚህ በዚህ ነው ጣልኩት። ከሰልታሽ ጋር እንዴ ምንድን ነው? አረና እንደገና ጣል በእናትህ። ወይ በግራ ጣል እስኪ በግራ ጣል። አይ እንደዚህ አታፋፍራው። በግራ ነው ከዚህ በኋላ ምጣ። ከዚህ በኋላ ግባ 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 ግባ። ያ የለም ምንድን ነው? ምን ምን ብታቀረብር እንዴ? አሁን ምንድን ነው? ተቀብተው ነው ሁለት አይበሉባ ነው እንዴ ያለህ? ምንድን ነው ይሄ? እዚህ በኋላ የመጨረሻውን አልሰማችሁም? ይሄ የመጨረሻ አንድ ግባ ግባ። አንተ እጅህ ነው እያፋፈረ። በቃ አሁን ስማ፣ አንድ ሁለት ሶስት ደረሰው በእናትህ ሂደህ በቃ የሁለቱንም ተቀብለው ስለ መች በለው በልት ይል ሊሆን እንዴ? አንዴ ጣልኩት። ይኸው ተመልከቱ እስኪ ምንድን ነው ወይ ስትሰጠ እንበል ይሄ ሲሆን ወይ በምን አሰጣለ እኛ ግራ ገባ። ወይ በድሬጣል እንደዚህ ብጥጣል። ማን ያፈላው ማን ያጎፈላው? አለቀለት እዚህ ሰፈር። አንስዬ ፍርጥ ነው የማደርገው። ዳቦ ቢነፋፋ ከምግብ ይመጣል። አፍልቼ ነበር ይበል እስኪ ምጥጥ ድር አድርጎኝ ነበር። ወላኝ እንደ ቡና ማነሽ? እነ ረጅም እነ ረሙ ጀመሩ እንዴ? ገና ነው ማስተር ይልቀማ እኔ ብሎ ስፖርት ብርቂዋ ወይ እንዴት አደረሽ? ሰላም አደረሽ? ቅቢ የኔ ወርቅ ጎረቤት ምን ፈልገሽ እንደው እኮ ተባይና ዘመድ አያጣኝም መቼም ታውቂያለሽ። ይኸው አሁን እኮ ዘመድ እየመጣችሁና ደውላለች። ትንሽ ሌት ኩፍ አድርጌ ዳቦ ጋግሬ ልጠብቃት ብዬ ነው። እንደ የዳቦ ማሽንሽን አንድ ስጪማ ቶሎ መልሳል። አይ ደስ ይለኝ ነበረ ግን አይሆንም። አይ ስለማይሆን አልችልም። ምን ችግር ጎረቤት ያደለ እንዴ? አይ አይደለም፣ ብሰጥሽ ደስ ይለኝ ነበረ። እናሳ የዳጉሳ ይሰብርብኛል። የዳጉሳ ያቀጥለዋል፣ ይሰብርብኛል። ለዛ ነው እንጂ ብሰጥሽ እኔ ደስ ይለኝ ነበር። እዚህ ነው ጉርብትና እንደዚህ ሆነ። እኔ እንችል እንደዚህ ሆነ ምን ማለት ነው? እኔ ስንት ነገር አልሰጠሁሽም እንዴ? አሁን እንደዚህ የምትሆኚ ስለሚሰብርብኝ ነው እንጂ እኔ ላንቺ እንዲህ ነኝ እንዴ? አዎ። ምን ሰጠሽኛል? አዎ። ባለፈው የሞሰብ ክዳን ወስደሽ አይጥ አስበልተሽ አመጣሽ። ዘነዘናውና አንዱ ነው ወስደሽ ውስጥ አለ። እዛ ቤት እየሸጎራችሁበት ነው። ምን እንዳደረጋችሁት አላውቅም። እኔና አንቺ ጉርብትና ይሄ ነው ሲጀመር። አንቺ ጥሩ ነገር አይወድልሽም። ባለፈው እኔ ሲፍት እኔ ስብሰባ ላይ ሶስት ያደል አቤት ያልኩብሽ፣ አቤት ያልኩብሽ እንጂ አበሩና አረ የሚበራ ይብራብሽ፣ የሚበራ ይብራብሽ። አይ እናንተ ቤት ድመት ምግብ እንዳለች ሞተች። አይጠማ ያ ጭቅ ከታን ባልሽ። ባለፈው አንድ ጆክ ውሃ ቤታችሁ አታችኋል። እኛ ቤት እጁን ታጥሞ መቶ ምሳ ይበላው። አረ ጉድ እዚህ ደርሰናል። እንደው እቺ እርዳታ አልቃ፣ እቺ እርዳታ ቆማ ባየሁሽ። ሂጂ አዲያ እንቤልሳ ሂጂ ነገር አረ እሙዬ እሙዬ፣ ምን ነው ከኔትወርክ አንቺ ልብሱን ቀርመሽ ለብሰሽ መጣሽ? እሙ አንቺ ናር እንዴ? ሳፋሪ ሳፋሪ ሳፋሪ። እሙዬ እንዴት ነው የምታምሩ! ለሰፈሩ አዲስ ነሽ እንዴ? እንዴት ነው እዚህ ሰፈር ለመጀመሪያ ጊዜ እንደ አንቺ የኔ ቆንጆ ሳይ ነው። ይሄ ልብስ ደግሞ ያምርብሻል በጣም። 5G ኔትወርክ ነሽ እንዴ? ምን ነው ፈጠንሽ? ሳ ነይ እያልኩሽ አር እንዴ? ቆይ እንደውም አንዴ ጠብቀኝሽ። ምን ይመስላል አንቺ በሰፈር የመተሽ እንደዚህ ታያለሽ እንዴ? እኔ በህይወት እያለሁ አንቺ ፎገረ ገድዬ ነው ማረው። ዛሬ ማለቀው ነው ያሳይኝ። ይሄ ነው አንተ ወረ ወገቢን አቅለበለበኝ። ወገቢን በላኝ። እኔ ብሎም ተላካፊ ልክፍት። እናቴ ድረሽ እናቴ ሞትኩልሽ። እይ
سلام አደረጃችሁ እንዴት አደርክ ይላል ሰላም ነው ዛሬ ደግሞ ይፈጣሪ ሰላም ተማመልሱልኝ ምን አጠፈው ሰላም ብለን አልቆየን ሰላም ካልን አልሰማሁም ይቅርታ አወካቸው ጋሽ ወዳዳ ጋሽ ወዳዳ ታሟል አሉ በጠና ጋሽ አትሰዳደቡ የምባለ ተረዳን እንጂ ጋሽ ወዳዳ ትልቁ ሰውዬ ታሟል አሉ እንግዲህ መከመከ ከጀመራችሁ በኋላ እናንተ ሰዎች ባልጓቸዋል ቀለናት ጋሽ ወዳዳ ታሟል ዳቦ ትልቁ ሰውዬ ጋሽ ወዳዳ ያማቸዋል ዴ ታው ትልቁ ሰውዬ ዳቦ ቤት አላቸው ጋሽ ወዳዳ አረ ተረዳን ምንድነው ትልቃበል ትልቅ ፈጣሪ ነው ተረዳን ትልቅ ጋሽ ወዳዳ ዳቦ ቤት አላቸው ትልቁ ሰውዬ ጋሽ ወዳዳ ታሟል ጋሽ ወዳዳ በጠና ደሞ አው አው ጋሽ ወዳዳ ምን ያባት ምን አኑ ታሟል ወይኔ ያባት ምርጥዬ ነኝ እኔ ይኸውልህ የዛሬ 70 ዓመት አንድ ላይ ነበር ከጋሽ ወዳዳ ጋር ምንናፋ ምን አኑ አሁን በእናትህ ምርጥዬ ናቸው በጣም ታሟል ዳቦ ቤት ያላቸው አላሉ ገብተህ ጠይቃቸው አንተ ስለምትዘገይ ገብተህ ጠይቅና ገብቷል ትናንት ነኝ በግ ነበር ምንደው ዛሬ ምንድነው ምንደው መኪናን ምንደው ህይወት የሚያስተምር ነገር አለ ከቤተሰብ አናት ላይ መውረድ አለ እማ ያስርብኝ አባ ያስርብኝ አይባልም አንተው ትልቅ ሰው ነህ ትናንት ነኝ ትንሽኝ ምንድነበረ ቂጤ ጋር የተቀደደ ሱሪ ነበር ምሶ አሁን ምንድነው ማረገው የሚገርም ሌዘር ሱሪ ነው ማረገው ገብቷል ህይወት የሚያስተምር አለ እናት ስትልህ መተህና ገላህል ጠብህ ለሄድ ነው ስራ ቶሎ በልህ ብላለች አንተን በላት ዋው ሙቋል ወይስ ቀዝቃዛ ነው በላት ቲሞቅ ነው መመጣው በላት እና ብራዘር እንደዚህ ነው ቻው በቃ ሰላም ደረስ ቤት ሰላም ራንቺ ሰዋድ እሬ ፎረፎርም ለከከ በስማ አማይ ነገ መጣችሁኛ ቤት ጸበል ቅመሱ ጸበል እኛ ቤት አውጣ እናንተ ደግሳችሁ ነው ለትራጩ ነው ጸበል አረ አይደለም ደግሰን ነው ደግስ ፍቲቷን ስንዴ ጋግራችሁ አበቃ በቃ ይቅር አ ተቀበላላችሁ እንዴ ምንድነው አንድ ቀን አይደል እንዴ ሹሮ የተበደረ ነው ከእናንተ ቤት ምንድነው እንደዚህ በል እሱን ተውና እንከማ አውቁሽ ነው ኩሽና እድር ከፍለልኝ ነው ሌላ ምንም አልፈልግ ጨበሉ ምናን ይቀር ብሉት መጣሽ ምንድነው ይሄ ልጅ የታባቱ ገብቶ ነው እሱን ተብ አንተ እዚህ ቁጭ ብለህ አለ እኔ አንተ ነጠብ ከፈልክ መልሱ የታለ ታዲያ እኔ አንተን እየጠብኩ አይደል መልሱን ምንድነው ደግሞ የደበከው? ምንድነው የደበከው? ሱስ ጀምረህ ነው? አረ እኔ ሱስ ጀምረህ እሺ ምንድነው ያስቀመጠው? ሚሪንዳ እየጠጣሁ ነው እኔ። ሚሪንዳ በእኔ ብር ትዝናናለህ አንተ? አምጣው ደቀቀ አምጣው። ምንድነው ጋሺ? ምንድነው እሺ እሱ ያስቆ ደግሞ? ምንድ አምጣው? ፎርኪ ነው ይሄ ጣኑ ይሄን አልሰጠሁትም ግደሉኝ ሲፈልጉ። እጣ? የምን እጣ ነው? አንድሮይድ ሳምሰንጎችን ላፕቶፖችን እንዲሁም መኪናዎችን የሚያሸል መጣ ይዞ መጣ። እና በእኔ ብር ገዝተህ ልወስድ ነው ቆርኪው? እና ይኩል ወይ አስነደውታል ወይ እንትን ታመጣለህ ወይስ ልሰርዝ? ልሰርዝ? ታመጣለህ ወይስ ልሰርዝ? እሺ እኩል እንጋመሳለን? አ? ቀምሶታል ግምሪ እንደው? መጋመስ ይሄ ነው። ይሄ ነው በቃ። ወይኔ አረግረኝ በልጠኝ። መሬቱን እኩል ያዝልህ ያንተ። ፍየሎቹን እኩል ያዝልህ ያንተ። ወይ ቀደምከኝ አንተ። አንተ ልክሶ አንተ። የገብስ እንጀራ አንድ ቀን ሳይበላ እንደ ተጀነነ ሞት ለከዲ ጋር ወብየ ነው ወይ እንኳን ሞት አንተ እንኳን ሞት ምን ነው ዘገየ ማለት እሬ በቁም እንኳን ብትሆን ያቁም ካንተ ብትሆን ያቁም እኮ ለራሱም አልበላ አንቺ እንደዛ ጨፋሪ ላይ ምግር ማለት እንዴ በእናትሽ አንቺ አሙሻል ተሽ አቤት እንቅጥቅጥ አስነካሽ አቤት አወራረድ እኔ ልቅስ መሆኑ ለራሱ ጠፋኝ አንቺ ማህለ ግን ስተሽ ነበር አንኳር ሞት በእናትሽ ሰጣሽ እንኳን ማህለ እንዴት እስከስተው ወርሽ እኔ ልጅ ነው